በለው በዛ በፍለክ በዚህ እንደዚህ ያርግ አይ ይችልበታል እንደም ከፋ ايوه ልብሱን ሊሰበስ ሰብሰብ አድርገህ ብለህ በቃ ይሄ ምንድነው ተው በቃ ተሰብስቡ ብላ ዝም ብለህ ይበቃ ሮበል አቤት በል አቤት Well. ያቃታል አታይም እንዴት ይነሳ ቁጭ በል ናት አባዬ ቁጭ በል እሰይ ያጥንትና የሓብሓብ ፍቅር ሓብሓብ ሲወድ ሓብሓብ ሓብሓብ ቤት ለዚህ ወረታ ላይ ምንድን ነው? ምን እችን ነው? ተይው ተዋት እሺ ብላ ቁጭ በል ነው ሰይ እንጫወት አይ ገጠር እንደ ጭቃ በጭቃ ሆንክ ክረምት ነው ባባ ገጠር ይመቻል ወይስ ከተማ? ያጥንት ፍቅር ትጠላለህ እንዳባት ነው ሓብሓብና ቆይ እንጂ ቆይ ይሰማል ቆይ ተው ቆይ እንዳታነቅ ተው አይ ቁጭ ለብላ አጉር ሰው ለባባ እንካበል ለባባ ኧረ በቃኝ ቴንክ ዩ ልጅዮ ኧረ ብላ ሊታጠብ ነው እንግዲህ አስታጥብ እንደዚህ አድርገህ አይ እንደዚህ የኔ ጣፋጭ እንደ አባቴ ሓብሓብ ፍቅር አለብህ አንተ በለው ጎበዝ ብላ
አንድ በዚህ አይደለም እኔ ፍርኖት በስ ጎበዝ ብራቮ ጎበዝ ሮፓ ጎበዝ ሓብሓቡን ጥለት አንጨበጭባለህ እንዴ 2 3 አንድ አንድ በል አንድ አንተ አንድ هي አንድ هاي شوف احسن اسكي كامل انكا በነገራችን ላይ እጅን ታጥቢያለሁና መበላት ካልቀረ እንደዚህ አድርገህ መብላት ነው። ምክንያቱም ሓብሓብ ኩላሊት እንዳይዘን መድኃኒት ይሆናል ይባላል። ማለትም ኩላሊታችን ስለሚጠርገው ማለት ነው። ይሄ ደግሞ ከራሳችን እርሻ የተመረተ ነው፣ የገበያ አይደለም። ነው ሮቤል አጨብጭብ ሮቤል ጨፍር ድድን በል ይኸውልህ ሰላም ውድ ተመልካቾቻችን፣ በመጨረሻም እንግዲህ ስክሪኑ ላይ የምትመለከቱት ዩቲዩብ ቻናል የልጅ ሮቤል ዩቲዩብ ቻናል ነው ማለት ነው። ልጅ ሮቤል ዩቲዩብ ቻናል ክሬት ተደርጎለታል። የሮቤል ዩቲዩብ ቻናል እየገባችሁ ሰብስክራይብ አድርጉለት፣ ቪዲዮዎቹን ላይክ አድርጉ። እንዲሁም ልጆቻችሁ ደግሞ የሮቤል ዩቲዩብ ቻናል እንዲጎበኙ አድርጓቸው ማለት ነው። ከዚሁ በተጨማሪ ደግሞ ልጆች ከህፃንነታቸው እስከ እድገታቸው ያለው ጊዜ ፋይላቸው በተለይ በእንደዚህ አይነት ነገር ብናስቀምጠው አሪፍ ነገር ነው። ከህፃንነታቸው ጀምሮ እየሰሩት ያደጉትን ቪዲዮ ሲያድጉም እዛው ዩቲዩብ ቻናላቸው ላይ ያገኙታል ማለት ነው። ቪዲዮውን ከወደዳችሁት ላይክ አድርጉት። የሮቤል ዩቲዩብ ቻናል ሊንክ የመጀመሪያው ኮሜንት ላይ አስቀምጥላችኋለሁ። ገብታችሁ ሰብስክራይብ አድርጉ። ልጆቻችሁን ሰብስክራይብ አስደርጓቸው። መልካም ጊዜ ይሁንላችሁ።